ራስሽን መቻል አለብሽ። እስከ መች ሰው ቤት ትሰሪያለሽ? ቢያንስ ከልጅሽ መራቅ የለብሽም ብሎ አትሊስት ስራ አለኝ ብዬ እንዳስብ ማለት ነው። በነገራችን ላይ ስራ የምጀምርበትን አጥቼ አይደለም መጀመሪያ ወደ ሀገር ስመጣ ግን ጤና ይስጥልኝ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ በእርግጥ ያው ባለቤቱ ቪዲዮን እንድሰራ አይፈልግም፣ እኔ ግን ግዴታ መስራት ስላለብኝ ነው ይህ ቪዲዮ የሰራሁት። ምክንያቱም እኔ አመስግኜ ወይ ደግሞ ተናግሬ ያው ማለት በቂ አይደለም ብዬ ስለማስብ ነው። ሌሎቻችሁም ደግሞ እንድታመሰግኑልኝ ስለምፈልግ ነው ይህን ቪዲዮ ምሰራ። ስለምንድን ነው የምለውን እንግዲህ ሙሉ ነግራችኋለሁ። እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት እየጋበዝኳችሁ እንግዲህ እኔ ያው ወደ ኢትዮጵያ ከገባሁ ኦልሞስት 2 ወር ሊሆነኝ ነው። በቀደም ላይቭ ገብቼ ያው ማዘር ያለቀሰችበት ዋና ምክንያት ሰው የለኝም እላለሁ። ሰው የለኝም ማለት ያው ታላቅ ወንድም ብኖረኝ እንደዚህ ያጎት ልጅ ያክስት ልጅ፣ ስለ እውነት እናውራ ከተባለ እንደዚህ ሰፖርት የሚያደርጋችሁ በሀሳብ ሊሆን ይችላል፣ በተለያየ ነገር ሁሌም ማስታውሷ የኔ የምትሉ ሰው ሲኖራችሁ እና እንደዚህ አንድ አይደለም እና እንደዚ አይነት ነገሮች ብዙውን ጊዜ ይሰማኛል፣ ብዙውን ጊዜ ያለቅሳለሁ እና ያው በዛ ዙራ ነው እንግዲህ ማዘርሽን ለምን ታስለቅሻለሽ ትክክል አይደለሽም ምናምን ብላችሁኛል ላይቭ ላይ። ፈልጌው አይደለም ማለት ያው እኔ ታላቅ ወንድም ብኖረኝ ምናምን በምለው ነው እና ዛሬም ደግሞ ከዛው ጋር እያይዤ እንግዲህ ዩቱብ ከጀመርኩ እኔ አመት ከምናምን ሆኖኛል። በዚህ ውስጥ ያገኟቸው እጅግ በጣም መልካም ሰዎች አሉ ማለት ሼር፣ ላይክ፣ ሱፐር ቻት እነዚህን የመሳሰሉ በጣም እጅግ የሚረዱኝ ብዙ እህት ወንድሞች አሉ። ከዛም አልፎ ደግሞ ዘወትር ስለ ህይወት ያስጨንቋቸው አንቺ መበርታት አለብሽ፣ አንቺ ይሄ አይገባሽም፣ እንዲህ መሆን አለብሽ፣ እንዲህ መስራት አለብሽ ብሎ መወለድ ቋንቋ ነው የሚባለውን ነገር በተግባር ያሳዩኝ ጥቂት ሰዎች አሉ። ከነዛም እንግዲህ ያው ከዚህም በፊትም ነግራችሁ ነበረ አይንዬ ኢትዮጵያ እንዲሁም ደግሞ ለቃላት የሚከብደኝ ታላቅ ወንድሜ እንዲሁም መካሬ በጣም የቅርብ በብዙ ነገር የሚቆጠኝ በብዙ ነገር ሰፖርት የሚያደርገኝ ከዛም አልፎ ተርፎ ደግሞ በእንደዚህ አይነት መንገድ መሄድ አለብሽ፣ በእንደዚህ አይነት ነገር ማድረግ ያለብሽ ብሎ ከዛም አልፎ እንግዲህ በተግባር ያሳየኝ ይሄን መስራት አለብሽ፣ ይሄ ነው ላንቺ የሚገባሽ፣ ምክንያቱም ከእንደዚህ አይነት መራቅ ስለሌለብሽ ነው ብሎ እንግዲህ አንዳንድ ሰዎች እናንተ እነሱን መጥቀም ስትችሉ ሁሌም ከጎናችሁ እንደሆኑ ነው የሚያስነቁትና የሚመሰክሩት። ለምሳሌ ልንገራችሁና ለሆነ ሰው የሆነ ነገር ማድረግ ከቻላችሁ ያ ሰው ብታስቀይሙ፣ ብትቆጡ፣ ምንም ነገር ብታረጉ በማንኛውም ሰዓት ካጠገባችሁ ነው የሚሆነው። ምክንያቱም የሆነ ነገር ለዛ ሰው ማድረግ ትችላላችሁ። ገባችሁ? እንደዛ ከጎን የነበሩ ሰዎች ነበሩ፣ ማድረግ በምችልበት ሰዓት ማለት ነው። ለምሳሌ ቋሚ ደሞዝ ሲኖረኝ የሆነ ነገር መዝዤ ተቸገርኩ እንዲሆንኩ ማንም ስባል ማድረግበት ሰዓት በነበርኩበት ሰዓት ብቆጣ ብሳደብ ምንም ነገር ባረግ ከጎኔ የነበሩ ዛሬ ላይ ግን ወርቃለች ወይ ደግሞ አገር ስለገባች ምንም ነገር የላትም እንደዚህ አይነት አስተሳሰብ እንዳስብ የራቁኝ ሰዎች እንዳሉላ ሳልፈልጋቸው ፈልጎኝ ሳልጠይቃቸው ጠይቆኝ የስራ መንገድ የከፈተልኝ እንግዲህ ፍርቱ ሚዲያ ፍርቱ ሚዲያ እንግዲህ በብዙ ነገር ነው ሲረዳኝ ነበር። እንዲህ ነው ከምላችሁ በላይ ማለት ነው። እኔ በነገራችን ላይ ቶሎ ነው የሚከፋኝ፣ በጣም ቶሎ ማለት ነው። እና ለምን እንደሚከፋኝ ባላቅም ቶሎ ይከፋኛል።
ስለሁሉም ነገር እሱ ያደረገልኝ ለእኔ ማለት ከቃላት በላይ ነው፣ ስለ እውነት ለመናገር ማለት ነው። እና እዚህ ጋር የደረደርኳቸውን ኮምፒውተር እንግዲህ ሙሉን አሟልቶ አራት ኮምፒውተር ፍርቱ ሚዲያ ገዝቶልኝ ከኢንተርኔት እንዳትርቂ፣ ያው ዩቱብሽን መስራት አለብሽ፣ በዛው ደግሞ ያለሽን እውቀት ማዳበር አለብሽ፣ ራስሽን መቻል አለብሽ፣ እስከ መች ሰው ቤት ትሰሪያለሽ፣ ቢያንስ ከልጅሽ መራቅ የለብሽም ብሎ ምናልባት በዚህን ሰዓት ይሄን ለሰው ማድረግ ቀላል አይደለም፣ ስለ እውነት ማለት ነው። ምክንያቱም ሁሉም የራሱን ህይወት በሚኖርበት ጊዜ የራሱን በሚመራበት ጊዜ ለእኔ ባይሳካም ቢሳካም ለእኔ እሱ ያደረገልኝ ከቃላት በላይ ነው፣ ስለ እውነት ለመናገር ማለት ነው። እና አትሊስት ስራ አለኝ ብዬ እንዳስብ ማለት ነው። በነገራችን ላይ ስራ የምጀምርበትን አጥቼ አይደለም መጀመሪያ ወደ ሀገር ስመጣ፣ ግን በስራ አለም መክሰርም ማትረፍም አለ ብዬ እንዳያችሁት አዲስ አበባ ላይ ያኛውን ቤት ላይ ያለኝን ብር አንድ ብር ሳላስቀር እዛ ላይ ነው ብሮችን ያስቀመጥኩት፣ ቤቱ ላይ ማለት ነው። ምክንያቱም ቤት ነገ በጣም ከተቸገርኩ ብሸጠው እንኳን የሆነ ነገር አተርፍበታለሁ ብዬ ስላሰብኩ እንጂ የዚህን ያክል ባዶ እጄን መጥቼ አይደለም። እና ፍርቱ ያው እግዚአብሔር ይባርክ፣ እግዚአብሔር እስጥ። አንድ ነገር ደግሞ ቃል ገባልሃለሁ። ምንድን ነው በጣም እንደማኮራክ ጥሩ ቦታ እንደምደርስ ተስፋ አደርጋለሁ። አንተ በእኔ ላይ በጣም ተስፋ አለክ ማለት በቃ ጥሩ ቦታ ትደርሳለች፣ ታድጋለች ብለን እንደምትገምተኝ ሁሉ እኔም አድጌ የሆነ ቦታ የሆነ የራሴን መስመር ይዤ ደግሞ ከዚህ የበለጠ አንተን የማመሰግንበት አጋጣሚ ተስፋ አደርጋለሁ። እንዲሁም አይንዬ ኢትዮጵያም በብዙ ነገር ነው የምትረዳኝ። የእሷ ደግሞ በጣም ማለት ትቆጣኛለች፣ ትመክረኛለች። ቆም ብለሽ አስቢ ብዙ ነገር ማለት ነው። አንዳንዴ በጣም ሲጨንቀኝ እደውልላታለሁ እና አይንዬ ኢትዮጵያም እንደ ታላቅ እህቴ እጅግ በጣም በብዙ ነገር እንዲህ ነው በማለው በብዙ ነገር የምትረዳኝ እሷም ያው ዩቱብ ከሰጠኝ መልካም ሰዎች ከምሉት አንዷ ነች እና እንዲሁም ናንሻ ናኒቶ ሁላችሁም ታውቃታላችሁ። እሷ ደግሞ ለየት ማረጋት አረብ ሀገር ተቀምጣ ስለ እኔ ታስባለች ማለት እንደዚህ ላደርግልሽ እንዲህ መሆን አለበት እንደዚህ እና አንዳንድ ጊዜ እግዚአብሔርን አመሰግናለሁ እና በጣም ከብዙ ቤተሰብ ባልወለድ በጣም የራሴ የምላቸው ሰዎች ባይኖሩኝም እንደዚህ አይነት አስበው ደውሎ ተጨንቆ እንዲያደርግ እንዲናደርግልሻለን ይሄን እኔ ነኝ የማደርገው የሚሉ ሰዎች ደግሞ በባዶ ሜዳ ላይ ፈጣሪ ስላዘጋጀልኝ እግዚአብሔርን አመሰግናለሁ። እንዲሁም ሁላችሁም በጣም ብዙዎች አላችሁ በዚህ እንርዳሽ፣ እንደዚህ በርቺ። ይሄ ሁሉ የመጣበት እንግዲህ ወደ ስደት ተመልሼ ሰው ቤት ድጋሚ እንዳልሰራ ነው እና ብዙዎቻችሁ ለእኔ አስባችሁ ከልጅሽ አትለይ፣ ከልጅሽ ጋር ሁኚ፣ እዛው ሁኚ ብመችም ባይመችም ብላችሁ እንግዲህ አመሰግናለሁ። እንግዲህ እዚህ ላይ የወጣ 30 ሺ ነው ፍርቱ ሚዲያ 30 ሺ ልኮልኝ አራት ኮምፒውተር እንድገዛ። እንግዲህ አንደኛው እዛ ጋር አይታይም እና እንድገዙ አድርጓል ማለት ነው። አራት ኮምፒውተር ገዛልኝ ማለት ነው። እንግዲህ የቀሩትን ደግሞ ሙልቼ በቅርብ ቀን ይሄኛውንም ስራ ጀምራለሁ። ስለምታደርጉልኝ እጅግ በጣም አድርጌ አመሰግናለሁ። ፈልጌ አይደለም ያለቀስኩት፣ ማልቀስም ፈልጌ አይደለም። የዚህን ያክል ደካማ ሞኝ አይደለም፣ በጣም ውስጤ ስለተነካ ነው እና እንግዲህ ውድ ቤተሰቦቼ እንግዲህ በእግዚአብሔር ስም ፍርቱ ሚዲያን ሰብስክራይብ እንድታደርጉልኝ እንዲሁም ደግሞ ፍርቱን ለማታውቁት እንድታውቁት በዚህ አጋጣሚ
የመጀመሪያው ቪዲዮ ስር የዛሬ ቪዲዮ ስር ሊንኩን አስቀምጣለሁ ማለት ነው። ገብታችሁ ሰብስክራይብ እንድታደርጉት እንዲሁም ደግሞ እግዚአብሔር ይስጥ በወጣ ፈጣሪ ያላሰብኩም ነገር ይስጥ ብላችሁ መርቁልኝ ማለት ነው። እንግዲህ እነዚህ ጋር የምታዩትን ኮምፒውተሮች እንግዲህ እሱ እንደላከልኝ ነግሬያችኋለሁ። የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እንግዲህ ተመልሼ እስክመጣ ድረስ የዛሬውን እዚህ ላይ ያበቃለሁ። በያላችሁበት ፈጣሪ ይጠብቃችሁ ይጠብቀን። መልካም ጊዜ፣ መልካም ቆይታ። ባይ ባይ።